ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁ? ከኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ከዚህ በፊት ብዙዎቻችሁ የወደዳችሁት የሩዝ አሰራር አሳይቻችሁ ነበር። ዛሬ ደግሞ ለየት ያለ የሩዝ አሰራር አይነት አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ብሬክስ ሁሌም አዲስ። በዛሬው ቪዲዮአችን የምንሰራው የሩዝ አይነት ቢሪያኒ ይባላል። ከዛ በፊት ግን ቢሪያኒ ሩዝ ለመስራት የሚያስፈልጉ ግብዓቶችን አዘጋጅቻለሁ፣ እነሱን ላሳያችሁ። እኔ እንግዲህ ያዘጋጀኋቸው ቅመሞች አሉ። እንደምትሰሩት መጠን ነው ቅመሙንም ሁሉን መመጠን ያለባችሁ። አሁን እኔ ዶሮ የሚበቃኝን ያክል መጥኛለሁ፣ እናንተ መጥናችሁ ነው መስራት። እዚህ ጋር ዶሮ አለኝ። እዚህ ጋር ደግሞ በዘይት የተጠበሰ ቀይ ሽንኩርት አለኝ። እዚህ እንደምታዩት ነጭ ሽንኩርትና ዝንጅብል የተፈጨ ነው። እዚህ ዘባዲ ወይንም እርጎ አለኝ። እዚህ ላይ ደግሞ ቀይ ሽንኩርት አለኝ። እዚህ ድልህ የተፈጨ ቲማቲምና ማጅን ጠማጠም አለው። እዚህ ደግሞ የተለያዩ ቅመሞች አሉ፣ ከሙን፣ ማጂ፣ ጨው፣ ሚጥሚጣ፣ ቁንዶ በርበሬ አለኝ። እዚህ ደግሞ እንደምታዩቸው ቅርንፉድ፣ ሄል፣ የተለያዩ ነገሮች አሉ። እዚህ ዘይት አለኝ። እዚህ ጋር ደግሞ ቃሪያ፣ ነናና ባቅዶነስ እንዲሁም ሎሚ ያለኝ። አሁን እነሱን በአንድ ላይ አዋህዳቸዋለሁ ማለት ነው። ብሬክስ ሁሌም አዲስ። ለይሙን አሁን እንደምትመለከቱት ዶሮውንም ቅመሙንም በአንድ ላይ አዋህጄ ለሰላሳ ደቂቃ ያክል አስቀምጠዋለሁ ማለት ነው። እንዲህ አድርጌ ለሰላሳ ደቂቃ የማቆይበት ምክንያት ዶሮው እንዲሁም ደግሞ ቅመሞቹ በአንድ ላይ እንዲዋሃዱና ጥሩ ጣዕም እንዲኖረው ነው። አስቀምጠዋለሁ። አሁን እንደምትመለከቱት ሩዝ አዘጋጅቻለሁ። እንደ ቤተሰባችሁ መጠን ማዘጋጀት ትችላላችሁ። እኔ ያው ለቤተሰብ የሚበቃውን ያክል 2 ኩባያ ሩዝ አዘጋጅቻለሁ። እኔ የምሰራው ሩዝ ባስማቲ ይባላል። አሁን ውሃችን አድርገናል። በደንብ አሽተን አናጥበውም። በደንብ አሽተን የማናጥብበት ምክንያት ደግሞ ሩዙ በጣም ስስ ስለሆነ ይፈራርስብናል በሚል ነው። አሁን እንደምታዩት አጥቤ ጨርሻለሁ። በጣም ንጹህ ነው። ለአንድ 10 ደቂቃ ተነክሮ ይቀመጣል። ከዛ በኋላ ድስታችን እንጥዳለን ማለት ነው። ብሬክስ ሁሌም አዲስ። አሁን 30 ደቂቃ ሞልቶ ከ30 ደቂቃ በኋላ ዶሯችንና ቅመሞች በአንድ ላይ ተዋህደዋል። አሁን ወደ እሳት እጥዳለሁ ማለት ነው። ድስቴን ወደ እሳቱ እንደምታዩት በደንብ ተዋህዷል። ሽታው ራሱ በጣም ነው ደስ የሚለው። ይህን እሳቱን ቀነስ አድርገን ቀስ ብሎ እንዲበስል ማድረግ ነው። እዚህ ደግሞ ለሩዙ የምጠቀማቸው ግርፋ ቃሪያ እና ቅርንፉድ ናቸው። ይህን ድስቱ ጋር እጨምራለሁ። እዛ ሳላበዛ ደግሞ ትንሽ ዘይት ጣል አደርግበታለሁ። ይሄ ውሃው ከፈላ በኋላ ሩዜን እጨምራለሁ ማለት ነው። በዚሁ አጋጣሚ ቡና እያፈላው ነው። ኑ ቡና ጠጡ። ዶሮ እንግዲህ እንደዚህ ቀስ እያለ ነው የሚበስለው። እስከሚበስል እንዲህ ድረስ እሳቱን ቀንሼ እንደዚህ እያደረግኩ ማማሰል ነው። እንደምታዩት በደንብ ሩሶልኛል። ውሃውን ቀስ አድርጌ አንጠፍጥፌ ደፋዋለሁ። ውሃው ከፈላልኝ በኋላ ወደ ድስቱ ነው የምጨምረው ማለት ነው። እንግዲህ እንደምታዩት ቡና እያፈላሁኝ ነው። ቡናዬን እስከምጠጣ ድረስ እሳቱን ትንሽ ቀነስ አድርጌ እስከ መጨረሻ አድርጌ መሀል መሀል ላይ እየመጣሁኝ እያገላበጥኩ እስከሚበስል እጠብቃለሁ ማለት ነው። ይሄ ደግሞ የሩዙ ውሃዬ ነው። ይኸው እየፈላ ነው። አሁን ሩዙን ጨምርና ሂጄ ቡናዬ ጋር አቀምጣለሁ ማለት ነው። እዛ እየመጣሁኝ አየዋለሁ። ያው ብዙም አናበስለውም። እሳት ትንሽ ያው ስለ ራሰ ትንሽ ካስመታን በኋላ ነው የምናወጣው። በደንብ እየተንተከተከ ነው። ውሃ አንጨምርበትም። በዚሁ ባለው ቀስ እያደረግን ማገላበጥ ብቻ ነው። ብሬክስ ሁሌም አዲስ።
አሁን እንደምትመለከቱት ሩዜ በስሏል። አሁን ቀጥታ ወደ ማንጠፍጠፊያ ገለብጣለሁ ማለት ነው። ውሃ መጥኜ ስላደረኩበት ብዙም ውሃ የለውም። ዶሮ እስከሚበስል እንደዚህ አድርጌ አቆየዋለሁ ማለት ነው። እንደምታዩት ዶሮዬም እየበሰለ ነው። አይውላችሁ በስሏል። እንዳያችሁት ቅድም ምንም የጨመርኩበት ነገር የለም። ውሃ አልጨመርኩበትም። ውሃ ራሱ በቂ እንትና ያለው። ውሃው ትንሽ እንደዚህ መጠጥ እስከሚያደርገው ድረስ ያለውን ውሃ እንደዚህ እየቀነስኩ ያገላበጥኩ አቆየዋለሁ ማለት ነው። ሲበስል እንገናኛለን። አብራችሁኝ ቆዩ። አሁን ዶሮዬ በደንብ በስሎልኛል። ሩዙን ወደ ድስቱ ልገለብጥ ነው። ከዛ በፊት ግን ከለር ያስፈልገኛል። ሁለት አይነት ከለር ነው። እሱን በውሃ በጠብጣለሁ ማለት ነው። እዛ ደግሞ እዚህ በቀዝቃዛ ውሃ ነው በጠብጠው። እዚህ ደግሞ ቅድም ያያችሁት በዘይት የተጠበሰ ቀይ ሽንኩርት ነው። እዚህ ደግሞ ነና እና በቅዶነስ አለኝ ማለት ነው። ይኸውላችሁ አሁን ውሃ ትንሽ ነው ያላት። ከቅድም አቸ እስካሁን እያገላበጥኩት ነው የነበረው። አሁን እዚህ ላይ ሩዜን ነው የምጨምር ማለት ነው። ዶሮ በደንብ በስሏል። እንደምታዩት እየተነሳ ነው። አሁን እንደዚህ እያደረግን በላይ በላዩ ጨምረዋለሁ። እንዲህ ካዋሃድኩኝ በኋላ ይሄን የምጨምረው ምን መሰላችሁ? እዚህ ጋር ያለውን ነና እና በቅዶንስ አደርግና ይህን በላይ ቀይ ሽንኩርቱን ማለት ነው እናደርግና ትንሽዬ ከለር አሁንም ሁለተኛውን ከለር በላይ ደረግና መጨረሻ ላይ ደግሞ ሩዙ ይደረግበታል። ዲያርጋችሁ በደንብ ማዋሃድ ከዛ ደግሞ አሁንም እንደቀድሙ ነናችን በላይ ጥሩ ጣዕምና ጥሩ ሽታ ይኖረዋል ማለት ነው። ከዛ የቀረውን ከለር በላይ እናረግበታለን። አሁንም ደግሞ ይሄኛውን ከለር በላይ እንጨምረዋለን። እንደዚህ አድርገን ክድና አድርገን ለአንድ 10 ደቂቃ ሩዙ እናንትኑ በደንብ ሽታው እንዲያምር እናቆየዋለን ማለት ነው። እስከ መጨረሻ አብራችሁኝ ቆዩ። እንደምታዩት እሳቱ በጣም ትንሽ ነው። እስከ መጨረሻ ነው ያደረኩት። ሩዜን ሰርቼ ጨርሻለሁኝ። ሊበላ ነው ማለት ነው። ወደ ትሪው ነው የምገለብጠው። ትናጥፍቻው ትንሽ በረድ ብሏል።
አሁን በጣም የሚጣፍጥ ሩዝ ልንበላ ነው። አብራችሁኝ ቆዩ። ብሬክስ ሁሌም አዲስ። እንደምታዩት በጣም ውብ ሆኖ በስሏል። እስኪ ገልበጥ ገልበጥ ላድርገውና ላሳያችሁ። ዋ የስሩ ዶሮ ስር ላይ ስለሆነ የስሩ ላጣ። ያው እንግዲህ እንደምታዩት ይሄን ይመስላል። በጣም የሚያምር ብሪያኒ ነው። እናንተም እንደዚህ አድርጋችሁ ሰርታችሁ ብሉ። ይሄን ይመስላል። ያው እንግዲህ እንደተመለከታችሁት ሰርቼ ጨርሻለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። ስለምትከታተሉኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ወዳችኋለሁ።